የሰው ትኩረት ከሚገባው በላይ ባለፈው በትናንትናው የሆነ ነው። በግለሰቦች፣ በፓርቲዎች፣ በቡድኖች ላይ እያረፈ ነው። በዚህ ምክንያት ዋናው የሀገር ጉዳይ፣ የወቅቱ እና የወደፊቱ ጉዳይ የሚገባውን ትኩረት እየተነፈገ ያለ ይመስለኛል። በሀገር ዋና ዋና ጉዳዮች ላይ ማተኮር ስንጀምር በግለሰቦች እና በቡድኖች መካከል ያለው መናቆር እየከሰመ ቀልባችን እየተሰበሰበ የሚሄዱ እድል የሰፋ ይሆናል። የግለሰቦች ሚናም በዚህ ሂደት በግልጽ እየተለየ ይመጣል። የኔም እንደዚሁ በሂደት በግልጽ እየተለየ ይመጣል። ስለዚህ ወደፊት ሰፊ ጊዜ አለንና ጊዜ ደግሞ ሁሉም ያሳያልና አሁን ስለማመን አለማመን ብዙ መጨነቅ የለብንም ላሉ ክቡራትና ክቡራን፣ የሀገራችን የፖለቲካ መታወቁ ሳይበቃ አካባቢያችን በጣም ታውቋል። የአካባቢው ሰላምና ጸጥታ መታወቅ ከሀገራችን የፖለቲካ መታወቅ ጋር እጅጉ በመቆራኘቱ ደግሞ አሌ የማይባል ከዚህ በተያያዘም የሀገራችን ፖለቲካ ብቻ ሳይሆን የሀገራችን ጸጥታም እጅጉ ታውቋል። የዚህ አካባቢ አንዱ የጸጥታ ችግር የኢትዮ ኤርትራ ግንኙነት ነው። በእኔ ግንዛቤ ይህ ችግር ረጅም ታሪክ ያለው ችግር ነው። ቀረብ አድርገን እናምጣው ብንል እንኳን በአጼ ዮሐንስ ዘመነ መንግስት የተፈረመው ህውት ውል ከሚባለው ውል መጀመር እንችላለን። በዚህ የኢትዮ ኤርትራ ግንኙነት ሂደት ውስጥ አለመጣፋዊ ሁኔታዎች ተከስተዋል። በርካታ ዓለም አቀፋዊና አካባቢያዊ ኃይሎችም እጃቸውን አስገብተውበታል። በዚህ አካባቢ ለዘመናት የቆዩ አባይ ነክ፣ ባህር ነክ እና ሃይማኖት ነክ የሆኑ የፖለቲካ ሽኩቻዎች ይህንን ግንኙነት ይበልጥ አወሳስበውታል። ኢህአዴግን ጨምሮ በዚህ ረጅም ጊዜ ያለፉት የሀገራችን መንግስታትና ፖለቲከኞችም በዚህ ግንኙነት ላይ የየራሳቸው አሉታዊና አዎንታዊ ሚና ተጫውተዋል። በዚህ ሂደት የኢትዮ ኤርትራ ችግር ከጊዜ ወደ ጊዜ በቅብብሎሽ እየተወሳሰበ አሁን ካለንበት ጊዜና ደረጃ ላይ ደርሰዋል። ግንቦት 1983 ዓ.ም የደርግ መንግስት ሲፈረካከስና ኮሎኔል መንግስቱ ኃይለማርያም ሸሽቶ ዚምባብዌ ድረስ እንደዘለቀ ጥቂት ቀናት ቆየት ብሎ ሻዕቢያ አስመራ ሲገባ ኢህአዴግም አዲስ አበባ መግባቱ ይታወቃል። በዚያን ወቅት የኤርትራ ችግር በሪፈረንደም እልባት ይደረግለት መባሉ ተገቢ ቢሆንም አይቀሬ የሆነው መፋታት ሲመጣ የኢትዮጵያን ጥቅም ከማስጠበቅና የሁለቱን ሀገራት የወደፊት ግንኙነት በተስተካከለ ቁመና ከማስቀመጥ አኳያ መደረግ የነበረባቸው ወሳኝ ስራዎች በኢህአዴግ በኩል በሚገባ ሳይሰሩ ቀርቷል። የዜግነት ጥያቄ፣ የባህር በር ጥያቄ፣ የድንበር ጥያቄ፣ የኢኮኖሚክ ግንኙነት ጥያቄ እና የመሳሰሉት ጉዳዮች በወቅቱ ተገቢውን መቋጫ ሳያገኙ በመታለፋቸው የኋላ ኋላ እያመረከዙ መጥተው በሀገራችን ጥቅም ላይ የከፋ ጉዳት አድርሰዋል። እኔ የገዢው ፓርቲ አመራር አባል የነበርኩ ሰው በዚህ ፓርቲ ውስጥ በኃላፊነት እስከነበርኩበት ጊዜ ድረስ በኢህአዴግ በተሰሩ ስህተቶች ሁሉ እንደ ማንኛውም የኢህአዴግ አመራር አባል ኃላፊነትና ተጠያቂነት አለብኝ ብያምናለሁ። 1990 ዓ.ም ላይ ሻዕቢያ ባድመን፣ አዲሮብንና ባዳን መውረሩን ተከትሎ እንደገና ጦርነት ውስጥ ለመግባት ተገደናል። ሻዕቢያ ኢትዮጵያን ባይወርና ጦርነት ውስጥ ባንገባ የተሻለ ይሆን ነበር።